ሰላም ሰላም እንዴት ናችሁ? በመላው ዓለም የምትገኙ ኢትዮጵያውያን በሙሉ እኔ ሄለን እባላለሁ። በእኔ ዩቲዩብ ቻናል የተለያዩ ምግብ አሰራሮችና እንዲሁም ሌሎች አዝናኝ ቪዲዮዎችን እለቅላችኋለሁ። የምለቅላችሁ ቪዲዮዎችን አይታችሁ ከወደዳችሁና ከተመቻችሁ ላይክ፣ ሰብስክራይብ በማድረግ የኔ ቤተሰብ እንድትሆኑ እንዲሁም ቪዲዮውን ከወደዳችሁት በኮሜንት አሳውቁኝ። ለዛሬ በጣም የምትወዱትና የሚጣፍጥ የገንፎ አሰራር ይዤላችሁ መጥቻለሁ። አብራችሁኝ ሁኑ። ወደ አሰራሩ እንሄዳለን። ለመስራት የሚያስፈልጉ ነገሮች እነዚህን ይመስላሉ። አንድ ኩባያ ነጭ ዱቄት አዘጋጅቻለሁ። 2 ማንኪያ ቅቤ፣ በደቃቁ የተከተፈ ግማሽ ሽንኩርት፣ 1 ማንኪያ በርበሬ፣ በካፕ ሙሉ ወተት፣ 2 ማንኪያ ኦሊቭ ኦይል ዘይት አዘጋጅቻለሁ። ገንፎችን በእነዚህ ነው የምንሰራቸው ማለት ነው። እንግዲህ ወደ አሰራሩ እንሄዳለን ማለት ነው። በጣም ትወዱታላችሁ። ኦቨናችንን እንለኩሳለን። ኦቨናችንን ከለኮስን በኋላ ኦሊቭ ኦይላችንን እንጨምራለን ማለት ነው። እሺ ከዛ በደቃቁ የከተፍነውን ሽንኩርታችንን እንጨምራለን። በደንብ ማቁላላት አለብን ከገንፎ ላይ ፍጥጥ እንዳይልብን ማለት ነው። ወተት ስትጨምሩ እናንተ እንደምታረጉት የዱቄት መጠን መጨመርም ትችላላችሁ። እኔ ግን አንድ ያደረኩት ለምንድን ነው የዱቄት መጠንን በቂው ስለሆነ አንድ ካፕ ያደረኩት። እናንተ እንደ ዱቄታችሁ መጠን መጨመርም መቀነስም ትችላላችሁ ማለት ነው። አሁን በደንብ እየተቆላላልን ነው። ያዘጋጀነውን በርበሬ እንጨምራለን። ምንም አይነት ውሃ እንዳታረጉ የምታቁላሉት ወተት ጠብ በማድረግ ነው ማለት ነው። ምክንያቱም የምንሰራው የገንፎ ወተት ነው። እንደነገርኳችሁ ቪዲዮውን ከወደዳችሁትና ከተመቻችሁ ላይክ፣ ሰብስክራይብ በማድረግ አበረታቱኝ። በጣም ተወዱታላችሁ። ትንሽ ወተት ጠብ እናደርግበታለን። ይቅርታ፣ 1 ማንኪያ በሻይ ማንኪያ ጨው ማድረጋችሁን አትርሱ። እኔ ያላሳየኋችሁ ጨው መጨመር እንዳትረሱ። እንደምታዩት እንደዚህ በስሎልናል ማለት ነው። አሁን እሳቱን እንቀንሰውና ወተታችንን እንጨምራለን ማለት ነው። ወተታችንን እንጨምረናል ማለት ነው። እንደምታረጉት ወተት ዱቄቱን ትመጥኑታላችሁ ማለት ነው። አሁን ኦቨናችንን ቀንሰናል። ዱቄታችንን እንጨምራለን ማለት ነው። እንደምታዩት ያምራል። ዱቄታችንን እንጨምራለን። ዱቄት እንደ ቤተሰባችሁ መጠን ማለት ነው። እኔ ግን ለጊዜው የሚበቃኝ ዱቄት ነው ያደረኩኝ። ከዛ በሚክስ ዳችሁ ሚክስ ታረጋላችሁ እንደዚህ ማለት ነው።
እንደዚህ ማድረጋችሁ የሚጠቅማችሁ ምንድነው ማለት እንትን እያለ እንዳለ ዱቄት ብትጨምሩ የመጓጎል ባህሪ ሊያመጣባችሁ ይችላል ማለት ነው። አሁን ግን እንደዚህ ረጠብ ያለ ስለሆነ ምንም ዱቄት አይኖረውም ማለት ነው። በደንብ ተዋህዷል ማለት ነው። እሺ እንደምታዩት በደንብ ተዋህዷል። አሁን ኦቨናችንን ኃይል እንጨምርበታለን ማለት ነው። ጨመር ታረጉበታላችሁ። በጣም ቀላልና ጣፋጭ የሆነ የገንፎ አሰራር ነው። እንደምትወዱት እርግጠኛ ነኝ። ያው እንግዲህ ገንፏችን ይሄን ይመስላል። በጣም በስሏል። በጣም ነው የበሰለው። እንዲጠቀለልላችሁ ትንሽዬ ቅቤ ማድረግ ትችላላችሁ ሳይወጣ። በጣም ተወዱታላችሁ በእርግጠኝነት ነው የምነግራችሁ። ፕሊዝ ላይክ አድርጉኝ፣ ሰብስክራይብ ማድረጋችሁን አትርሱ። አበረታቱኝ። እንደዚህ ሆኗል ማለት ነው ገንፏችን እንግዲህ። እሺ ገንፏችን በዚህ ሁኔታ ወጥቶልናል። በጣም ያምራል። እንደምታዩት በጣም ደስ ይላል። ይሄን የመሰለ የሰንበት ቁርስ ሰርቻለሁ። ተወዱታላችሁ። በድጋሚ ተወደዳችሁት አሁንም ላይክ፣ ኮሜንት፣ ሰብስክራይብ ማድረጋችሁን አትርሱ። የኔ ቤተሰብ ሆኖ አበረታቱኝ። ለዛሬ ይሄን ይዤላችሁ የመጣሁት የገንፎ አሰራር ይሄን ይመስላል። እንደምታዩት በጣም ያምራል። በጣም ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ደህና ሰንብቱ። መልካም ለተሰንበት። ቻው